የአሁኖቹ ኢትዮጵያና ኢትዮጵያውያን እንደ ሀገርና ህዝብ ከመተያየት ይልቅ በጎሪጥ የሚቀላቸው ገነባ ነው ያሉትን አንድነት በህመምና ቁርሾ እየተሸረሸረ እየሄደ ስለመሆኑ በርካቶች ያነሳሉ። የዚህ ሁሉ ምክንያት ታዲያ አንዱ ባለቤት ሌላው ተመልካች እንዲሆን ያደረገው አዲሱ ቤተ መንግስት የተረከበው ኃይል በዘረጋው የጥፋት ፖሊሲና ተግባር እንደሆነ እንደመነሻ ሐሳብ ይነሳል። ጦርነት የዕለት ተዕለት ተግባሯ የሆነችው ኢትዮጵያ ሀገር ገንቢ የሚባለውን የወጣቱ ኃይል ወደ ጦር ማሰልጠኛዎች ማስገባት ቀዳሚ ስራዋ ብታደርግም በርካታ ኢትዮጵያውያን በሌላ ዓለም አቀፋዊ ጦርነት ላይ ለመፋለም የትምህርት ማስረጃቸውን ይዘው የውጭ ሀገር ኤምባሲ ደጅ መጥናት ከጀመሩ ቀናት ተቆጥረዋል። በሀገር ውስጥ በተከፈተው ጦርነትና የእርስ በርስ ግጭት ከዛም አልፎ ብልሹ አሰራርና ስርዓት የፈጠረው የሀገሪቱ ኢኮኖሚ የመላሸቅ ጉዳይ ወጣቶች ሀገራቸውን ትተው እንዲሰደዱ ማድረጉን ይህ ዜና ይፋ መሆኑን ተከትሎ የወጡትን የበርካታ ኢትዮጵያውያን ሀሳብ አስተያየት መመልከት በቂ ነው። የዓለማችን ዝሆኖች እየተፋለሙበት ያለው የሩሲያውና የዩክሬኑ ጦርነት በርካታ ጥፋትና ጉዳት ማስከተሉን ቢቀጥልም ኢትዮጵያውያን ከሩሲያ ጎን ነን በማለት የሩሲያ ኤምባሲ ማጨናነቃቸውን የበርካታ ሚዲያዎች መነጋገሪያ ርዕስ ሆኗል። በሺዎች የሚቆጠሩ ኢትዮጵያውያኑ በሩሲያ ኤምባሲው በር የትምህርት ማስረጃቸውን ይዘው የመሰለፋቸው ጉዳይ አሳሳቢ የሆነባቸው ግለሰቦችና ሚዲያዎች ሺዎችን ያሰለፈው ጉዳይ ሲጠይቁ ወጣቶቹ ሩሲያና ዩክሬን እያካሄዱት ያሉት ዓለም አቀፋዊ ጦርነት ለሩሲያ ድጋፋቸውን ለመግለጽ ነው የሚል ከኤምባሲው ቃል አቀባይ ማሪያ ዛኮሮቫ ተሰጥቷቸዋል። ስራና የተሻለ ኑሮ የተጠሙት ኢትዮጵያውያን የመሰለፋቸው ጉዳይ ግን የስራ ቅጥርና የተሻለ ደመወዝ እንደሆነ ቢቢሲ ከወጣቶቹ አገኘሁት ያለውን መረጃ አጋርቷል። በሀገር ውስጥ በተከፈተው ጦርነት ነገ የተሻለች ሀገር እንገነባለን የሚል ትልቅ ህልም የሰነቁ ኢትዮጵያውያን ከቀያቸው ተፈናቅለው ወደ አጎራባች አካባቢዎች በገፍ የሚፈናቀሉባት ኢትዮጵያ ለህዝቦቿ እየሆነ ካለው ነገር የተሻለ ያለመስጠቷ ጉዳይ ግን መሪውን ጨብጠን በጻፍነው ሰነድ ካልመራናት በሚሉ ሰላም ጠል ኃይሎች ህልም አለመሳካቱ እንደሆነ በገሃድ እየታየ መጥቷል። በርካቶች በትግራይ በተከፈተው ወረራ ከቀያቸው ቢፈናቀሉም ወገኔ የሚል የተማጽኖ ቃላቸው ግን እየተሰማ አይደለም። ነጋ ጠባ ሞትና ሰቆቃ የሆነባቸው የቤንሻንጉል፣ የቅማንት፣ የኦሮሞ በደቡብ ኮንሶና በሰሜን ሸዋ አካባቢዎች ያለው ጣረ ሞት ሰሚ አጥቷል። የዚሁ ሁሉ መነሻ በማዕበልና ውሽንፍር እየተናጠች ያለችውን መርከብ መስመጥ የሚፈልጉ ኃይሎች የልብ መሻት እንዲፈጸም መሆኑ ደግሞ ኢትዮጵያ የኛ ወይስ የነሱ የሚል ጥያቄ እያስነሳ እንዳለ የመገናኛ ብዙሃን ድምጽ ጥያቄ ከሆነ ዋላ ደር ብሏል። የኢትዮጵያ እንደ ሶሪያ እቅድ አስፈጻሚዎቹ አሁንም ሀገር ለብተና ዜጎችን ለስደት የሚዳርግ ቅስቀሳቸውና የጥፋት ጥሪያቸው በኩራት ማስተጋባት ቀጥለዋል። ከሌሎች አምሳያ ኃይሎች በመተባበርም ኑ ይህች ሀገር እናፍርሳት የሚል ነጋሪት ጉሰማ ላይ ናቸው። ተስፋፊው የአማራ ኃይል ወደ ኤርትራ ምድር እየተጓዘ ሳዋን አጥለቅልቆ በየበረሃውና ሸንተረሩ ኢትዮጵያ ለማፍረስ እየሰለጠነ እንደሆነ እየተገለጸ ይገኛል። ሰሞነኛው በደቡብ ምዕራብ ኤርትራ ቃጮሮ የተባለ አካባቢ እየተካሄደ ያለው የተስፋፊው ኃይል ስልጠናም ኢትዮጵያና ህዝቦቹ አፍርሶ ወደ ሰለጠነበት ተመልሶ የሚያጠፋ እንደሆነ መረጃዎችን ያመላክታሉ። ከጥቂት ዓመታት በፊት የተሻለ ኑሮና ጊዜው የሚገዳደር እድገት ሲጠይቁ የነበሩት አንደበቶች አሁን የዛሬዋን ቀን በልቶ ማደር፣ በሰላም ገብቶ የመውጣት ጥያቄያቸው የሚሰማ ጆሮ ፍለጋ ላይ ናቸው። ትግራይ ላይ በተከፈተው ወረራ የትምህርት ማስረጃቸውን ይዘው በራሳቸው ህዝብ ላይ መዝመት እንደ ስራ እድል የቆጠሩት ወጣቶች አሁንም በሌላ ሀገር ጦርነት ሰልፍ ላይ ናቸው። የአምባገነኑ ኢሳያስ አፈወርቂ ፍላጎት ለማስፈጸም ባህር ተሻግረው የመን ላይ የዘመቱት ኤርትራውያኑ ወታደሮች ቅጥረኝነትን ኤክስፖርት አድርገው ሌላኛዋ ኤርትራ በምስራቅ አፍሪካ እየፈጠሩ ስለመሆናቸው በርካቶች እያነሱ ይገኛሉ። ወጣት የማይበረክትባት ኤርትራ አምሳያዋ ፈጥራ የጥፋቱ መንገድ ሀገር ፈጣሪ ነን በሚሉ ኃይሎች እያስፈጸመች ባለችበት ከእንቅልፏ የባነነ ጥፋቱ የሚያስቆም ኃይል አስፈላጊ ስለመሆኑ ግን የበርካታ ኢትዮጵያውያን የመፍትሄ ሀሳብ ሆኗል።